يتبارك ان داك بركة اكزيهار يكبر امين امين سولم يكبرون اراويو يمرق اجل مسلون امين متلات تاديس ان داك بركة اكزيهار يكبر هلو نيكو هل سمهاتكم سمهاتكو باش مروكو ان دا واردكن اكزيهار يوار دي مالتوانو اندي من ادركي انا كازي بالي من التعذر جين فلك ساقلات قرفي ليه رسون هرب اسمامي بلو بعدك زين بالي أنت هنا بسابط وانا عندي أنت سلاز سكات بس ما من متلو ساقلات اللي تقرفنا لونيكو أرا أنت من بوت أهوان دمي لجين دي الناس نورو نعتفتر عندي ساقلو قرفوا اتشوان ايه اكات هاتو يغنور مارقنا الناسون عندنا نقر كالي نيا باتا اللو اللي يالله اللينيم الفلق هيري ايه دمي هيري زيزا كلنا منقر الفلق قبل تشلوه على عندي ناو بيتشان وات كل اللي تمسرف فلق بنقر هذا لا عند سو بيتشون كل اللي مسرف ايجل يفلق يهون انت الله اللي نكمل بن بيه بمنن يشالي قومز اهون ترو اصاب بك علم بك قبل انت كمان انك سنك ميونن قولوا لنا بسو انيا بمقاطر نتبابرحل امسغنالو مسغانه قيننا مننو قدام سيغبو بصلوتو ايرسونا باشي اشي اشي اهون اني مسمات مفلقو يتمكركون مكر هدا نغركات على نغركات نغرهات على ويسال نغركات يمن مكر ويا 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 واس دو بش نو دي انا يا يتقيال دي گنو کو ستتے با در عمل کن انت گے قمت بلش يا ستشاچو انجي منيش مي تسرقبت اتمسي تسرقبت مني مسلال دي اتابجيم አፈርጭ እንደዚህ ያጮይም እንዴ መሬ ላይ የተንፈራፈርሽ አገር ይያዝልኝ ኡ አቲም ታረን ያለላ ምን ነው ቦርሷ የማታስጨው ዶልቼ ጋባና ነጉቺ ምናም ሚሏት ብራንድ አይደለችም እንዴ አይ ፈለገ ቢበሰድብኝ እንደጻልጨው እንዴ ለምን እንኳን አንቺ እኔ በማያገባኝ ገብቼ ኡ አገር ይያዝልኝ ስላል ነበር እንዴ አመሰግናለሁ ምንም አይደል ያው እኮ አንቺም እኮ በጨዋት ልታግጂኝ ይገባ ነበር አ አልችልም እንዴት አትችም ኢትዮጵያ አይደለሽ ኢትዮጵያ ሁሉ በጨዋታ እንዴ ታዲያ እንዴ ሁላችንም የሰፈራችን ሰርግና ለክሶ እንዳይበርድ በእልልታና በጨዋት ስናሞቅ አይደል እንዴ ኖር ነው ይሆናል ነው እንጂ እንዴ እሺ ለዛ አይደል እንዴ በገዛ ሀገርሽ ወገን ዘመድ ይያለሽ እንዴት የመሰረቃ ዘንሽ ይበርዳል ብዬ ወገንተኝነት ተሰምቶኝ በጨዋት ሞቅ ደመቅ ያደረኩልሽ ምናልባት ተፈጥሮ ይሆናል ተፈጥሮ ኦ እኔ እንኳን መጮጮክ ብዬ መናገርም አልችልም አሃ እናንተ መጮም ይችላል ተፈጥሯችሁ የቁራ ስለሆነ ነው ይያልሽኝ ነው ኖ አስተዳደግ ሊሆን ይችላል ነው ያልኩ ኦኬ አስተዳደግሽ በብረት በር ይሄ በትልቅ የግንቤት አጠረ እና ዴንጀር ምናምን ሽው ያለበት ይሄ ደሙ መጥረው ቲን ቲን ሚለው ነው በጣም ነው ግን ያሳዝነው ምኑ ወይ አፈር ወንኩኝ ለካ ቦርሳሽ ጠፍቷል እ
በጣም በጣም ልክ ነሽ እኮ በጣም ያንገበግባል ያቃጥላል እኮ እንዴ ይሄ እኮ ማለት ድንኳን አስጥሎ እስከ ሰልስት እኮ ለክሱ ያስቀምጣል እንዴ እነትሽ ነው እንዴ ያንገበግባል ይሄ ደግሞ አንተ ምን አይነት ሰርቅ ነው እንዴ የምትቅለሰለሰው ማን አው አንተ አረቴ ግፍ ነው ልትሰርቀኝ ነው ማትበይ እላለሁ ተይ እንጂ ደረቴ መደለቅ ቀረኝ እንጂ አዘንሽ አዘኔ ነው ብዬ ያልኩትን ሪተይንማ ሪበከንቱ አታደርግብኝ እንዴ ነው እነሱ እኮ ቦርሳዬን የሰረቁት አሁን ብሎ አንደኛው ገጭቶኝ ያዘኑ በማስበሰል አዘናግተው ነው የወሰዱብኝ ታዲያ እኔ አልገጨሽ አልነካካውሽ ደሞ ርቀታችንን ጠብቀን የቆም ነው እንዴት ብዬ ነው ማዘናጋሽ እና ቃል ያንተ ደሞ አጉላልቀሽ በማስበሰል ይሆናል አረ ተይ ግፍ ነው እንዴ ሁሉንም ሌባ ያሉ ጅምላ ፍረጃማ ጥሩ አይደለም እና ሌባውን አደናን በመመለየት ይችላል ጎበዝ ከባለፈው ስህተትሽ ተምረሽ ድጋሚ ላለመሰረቅ ጥንቃቄ ማድረግሽ ጥሩ ነው እየመከርከኝ ነው አዋ ሁኔታሽ ሲታይ እኮ እንደ ሳሎን ውሻ ከቤትሽ ብዙ ርቀሽ ሄደሽ የምታቂ አትመስይም በዚህ ሁኔታሽ ከቀጠልሽ እኮ ከነ ነፍስሽ እኮ ሊወስዱሽ ይችላሉ አይደል እናንተ ፊት የቆመም ትቅለሰለሰው ነው ከነ ነፍስ ልትወስደኝ ነው ማሰቶኝ ውሰደኝ ካልሽም በደስታ ነው የምን ምክር የምትለው ራስተው ነው ወይስ ድጋሚ እንድንመክር ፈለክ ደስ ይለኛል ድጋሚ ብትመክሩኝ ምክር እኮ ለሰው ልጅ በጣም ጠቃሚ ነገር እኮ ነው አው እንጂ ድጋሚ ብንመክር ይስማልካል አው ይስማኛል እኔ እኮ ምክር በጣም ነው የምወደው ይተው እንጂ ይትባረክ እንዴ ዝም አግድ ማደግማ አትሁን ጨዋ ነኝ ተላለበት እንዴ አው ጨዋማ ጨዋ ነኝ እንዴ ካላመንክ ካንተ በላይ የሚያቆኝን ጎረቤቶችን ጠይቅ ግዴለ እነሱን ሳይሆን እነሱን አልጠይቅ ግዴለ እነሱን አልጠይቃቸው አንተ ነው አመናሃለው ልጅ ሊካመንከ ታደለም ጠይቀኛል ለግራ ገባኛ እንዴ ጨዋ ልጅ ምክሩና ምግቡ እኮ ከቤት ነው ሲባል ነበር መስማ እንዴ አንተ እኮ ነጠላን ዘርግተ ወላድ የመከረ ያለ ወላድ ወላድ የመከረ ያለ ይያልክ ነጠላን ዘርግተ ዞርክ ነጠላ መቼ ለብሼ ነው ነጠላ አንጥፌ ወላድ ወላድ ይያልኩ ለምንኩት እናት ተስፋ ንገሩት እስኪ ማየት አቁሟል መሰለኝ ባፌ ምከሩኝ አልኩኝ እንጂ ነጠላ ዘርግቻለሁ እንዴ ምንድነው እንደዚህ እንደ ምክር ቤት ስብሰባ ሁሉን ነገር ባብላጫ ድምጽ ካላጸደቁ ማለት ሄደና ዛው ጣጣን ጨርስ አው ዛው ከአባት ጋር ጀመርከውን ከአባት ጋር ጨርስ ላለፈው ጣልቃ ገብነታችንም አፉ በለን እሺ አፉ በለን አው የየማንን አፍ ነው ምላችሁ ከተለይተብኝ ከተለም ለትርጉሙ ነው አባታhallው ይኸውልህ አፉ በለን ማለት ይቅር በለን ማለት ነው እስከዛሬ በስህተት ያለ ዕውቀት መክረንሃል አሁን ግን ወደ ጂኒየስ አባት ይድናሳቸው ይምከሩ ይያሉ እንዴ አልፈልግም እንዴ እኔ ባንተ መመከር አልፈልግም እንዴ አንተ በቃ ተጣልቻለሁ አይገባም እኔ መመከርን ፈልገው በእነሱ ነው ይትብይ ወይናትዬ ለግራፍ እንዴ እስከተልየዬ ደስ ይለኛል ልጅኮ አንዳንዴ ሲያጠፋ ሾጥ ይደረጋል ቆይኔ አልገባኝ ምንድነው ያልገባህ ተስፍዬ ምከሩኝ ያልክክ የምትለው ከልጅቷ ነው ከምክሩ ነው ፍቅር ያዘ ልጅቷ ማናት ልጅቷ ሰማንም ረሳው እኔ ይቅርታ አርጉልኝና እናንተ ሰዎች ይሄ ልጅ መከር ነው ያላችሁት ልጅቷን እንዲያገኛት ነው ከነሰሟ እርግፍ አርጎ እንዲረሳት እንዲረሳት ማንንም ረሳት እንዴ ተስፋ ልጅቷ ያልከው በምን ነው? አዎ በምን ነው? ወዳታለው እኮ ማለት ለምን በስሟ በምን ይብላ አጠራትም? እንዴት ልጅቷ ብለ ከፍ ዝቅ ታደርጋታለ? አንሰው የገስራይላም እንዴ? ወይስ ምን አልስረቅ ብለ እየፈለክ ከሆነ ብሬ ቦርሳዬም ሁሉ ነገር የተሰርቀ ምንም ነገር የለኝ ወይኔ አረ የሰው ልጅ ጥካኔ አረ ሰው ግን አረመን ይሆናል አረ በስማ እሺ ከሌለው ሲሆን አንቺን ከመሰለሽ ቆንጆ እንዴት ለመስረቅልባቸው ይሻላቸው
ማለት ነው ቆንጆና ፉጋ ያሉ የሚያማርጡት? ሚሰርቁት ቃንጂ መልክ ነው እንዴ? እንዴ መልክ ባይሰርቁስ እሰይ ደጋ አደረጉላት የሚያስብል ስንት ፊት አለ ሞልቷል እኮ እንዴ? ወይኔ ለትንሽ እኮ ነው። ምን አሁ አው ለትንሽ እኮ ነው ቦርሳሽን ይወሰዱት። እኔ ራሱ ለትንሽ ደርስባቸው እኮ ነው ያመለጡኝ። እግሬ ራሱ ወለል ነው ብሎኝ እኮ ነው ለዛ። እዚህ አካባቢ የምታውቀው ፖሊስ ጣቢያ አለ? ፖሊስ ጣቢያ? ፖሊስ ጣቢያ ደግሞ ምን ምን ያረግልሻል ማለት ልከሺ? አውል ከሳቸው ምን ነው? አይ ምንም። አንቺን የመሰለች ቀሽት ልጅ ያው አሮጊት ይመስል መክሰስ ምን ይሰራልሻል ብዬ እኮ ነው። እንዴት ምንም አይሰራልኝም? ከስሻቸው ፖሊሶች ንብረቴን ያስመልሱልኛል? እሱማ ልክ ነሽ። ፖሊስ ንብረትሽን ሊያስመልስልሽ ይችላል፣ ግን መክሰስ መካሰስ ብዙ ዝባዝንኬ ያለው እኮ ብዬ ነው። ዝባዝንኬው ምንድን ነው? ካለን ጊዜ አንጻር ዝባዝንኬ ከሆነው ዝባዝንኬ ያልሆነው በጣት የሚቆጠር ስለሆነ እሱን ባስረዳሽ ይቀላል። ችግር የለውም፣ ዝባዝንኬው ንገረኝ። ስለ ክስ ዝባዝንኬ ከብዙ በጥቂቱ ለመግለጽ ያክል ክላሰር አለ፣ ካርቦን አለ፣ ደግሞ ረዥም ሰልፍ አለ። ደግሞ እሱ ደግሞ በስንት መከራ ደግሞ ሲደርስሽ የኔት ወዴት ነው አልገቡም ስብሰባ ላይ ናቸው ልትበይ ትችያለሽ። እናም ችግር አለው ቀይ ይመለስልኝ እንጂ እቃሽማ መች በቀላሉ ይመለሳል። በኤግዚቢትነት ይታሰርና በፍርድ ቤት ቀጠሮ ደግሞ 5 ዓመት አቆይቶ ሲፈታ ባይጥ ቡጭቅጭቅ ብሎ ነው። ለምን ባይት የሚቦጫጨቀው? ቀይን በስነ ስርዓት አያስቀምጡም እንዴ? እንዴ እና መንግስትንም ለምን ባይት አስቦጫጨቀው ብለሽ ልከሽ ነው? አይደለም፣ አልከስም። ንብረቴ እኮ ነው። መንግስትን? አዎ። ኧረ አንቺ ደግሞ በጣም ከባድ የመካሰስ ጥማት ነው ያለብሽ እንዴ? እሺ አይጥ ባይቦጫጨቀውም ከ5 ዓመት በኋላ ፋሽኑ ያልፍበታል። እንደዚህ የተባለ ነው ሌቦቹ ታስረው እንዳይማሩ የሚደረገው። አትሳሳች። እንደውም ሌቦቹ ሲታሰሩ ነው ምርጥ ምርጥ የአሰራረግ ዘዴ ተምረው የሚወጡት። እና ቦርሳሽም ተሰርቆ ይቅር ሌቦቹም አይታሰሩ ነው የምትለኝ? እንዴ እቃሽማ እንዴት ይቀራል? ያው በድርድር ማስመለስ ነው እንጂ። በራሴ እቃ ከሌባ ጋር ድርድር? እንዴ ወደሽ ነው? ከግብጽ ጋርስ ቢሆን በራሳችን ነው አንዴ የምንደራደረው? እሱማ ያገር ጉዳይ ነው። በግለሰብም ደረጃ ከፈለግሽ በተለምዶ ሱማሌ ተራ እየተባለ የሚጠራው አካባቢ የገዛ መኪና እቃሽን አይደል እንዴ ሰርቀውሽ ሄደሽ በድርድር ምገዢው? እሺ ሌቦቹ ተቃቸዋል። የት አግኝቼ ነው የምደራደራቸው? ዶላር እባላለሁ። ለምን የሶማሌ ሽልንግ አትሆን? ሌቦቹ ተቃቸዋል ወይ ነው ያልኩ። ያው ማሎኝ እኮ ስለማደራደራችሁ ቀድመን እንተዋወቅ እኮ ብዬ ነው። ሌቦቹ ተቃቸዋል ማለት ነው? አዎ አውቃቸዋለሁ። ሰደ ሰዳችሁት ወሰን አምጣ። አረ ልቀቂ። አልልቀህም እንዴ? አረ ነብሮ ነው ዘሎ ማነቅ። አውቃለሁ እንዴ? ቅድም እንኳን ልጮህ ጮክ ብሎ መናገር አልችልም ስትያን ነበር እንዴ? ሰይጣን ከመጣ ከዚህ በላይ ሆናል። ሰይጣን እዚህ መጣ? አዎ። አረ ጉር ፈላ ናልኝ ስትዩ የሚመጣ የግልሽ ሰይጣን አለሽ ማለት ነው? አላ ወሰን አምጣ። ምን አድርጎ ነው ከፍ ዝቅ ያደረጋት? ልጅቷ እንጂ ልጇ አላለ እንዴ? ቆሙ እንጂ እናት እንዴ ትልቅ ሰው አይደሉ እንዴ? እንዴት ሴቱና ልጁ በላት ይላሉ? በጣም ነውር የሆነ ነገር ነው እየተናገሩ ያሉት እንዴ። ይትባረክ። አቤት። እየመከርከኝ ነው? አዎ። እንደ ዜጋ አንድ ሰው በተሳሳተ መንገድ ሲሄድ መክሬ የመመለስ ግዴታ አለብኝ። መካሪው ተመከረ ይልሃል። ይሄ እኮ እውነት ነው። እነዚህ ሰዎች ምክር አያስፈልግም። ምከራቸው። እሺ እኮ ምክርም አለባቸው እንዴ? ያጠፉማ ዝም አይባሉ። ይሄ ወደዛ። አሁንስ አበዛከው። ማን እኔ ነኝ በዛሁት? አዎ አንተ። ሂድና እዛ የምትመክረውን ምክር። እናት ጨክነው እኔን ሂድ ወደዛ አሉኝ? አዎ አልኩ። አዎ አንተ ላይ ጨክና ሂድ አለች። የወላድ አንጀት እንጂ የጎረቤት አንጀት አይጨክንም ያለህ ማን ነው? ተስፋ፣ አንተም በእጄ እንዳልበላ ጨክነህ እንደዚህ አልከኝ። አዎ
ناتي سلموتش يموت ليش سلوان كنو عدل لهم التاقلوي هاي وين الناتي سمع اني ليلى اوري الفلقم بامنتن اندمتودات نكركات ويسال نكركات اندال قباو سشاش قويتشي بمج الرشاء فندوت من دينو بچان اميال قومو قومو يتطيقكم المجلس ان انت لجو بچكات اللي تجافوت نو دي كو لفندانو كو تقاتل كو تچنكو كو بتل مانم سو ايلكن يتطيقكم المجلس دي انا تكنين يفكر قداي دي يفكر قداي كو يسميت قداي نو دي سمبل عايشتاچو دي كزي سو يسميت اتردوم دي على كرات من دي تايغباچو سلكني بتام بزو دوكمنت سلاله برون يسدوتنا سلكيننا بورساين يمرسون دي اني يالولش يولش بورساش راسو بيچمادد አልቀበላቸውም ይኸውልሽ ጆሮአቸውን እንዲይዤ እንደ ጅራፍ ያጮኩኝ ማለት ነው 5 ሳንቲም ሶልዲ ሳይጎድል ነው መቀበልልሽ እሺ በል ደህና ዋል አረ እቺ ልጅ ምንም ቀልድ አያስቃትም እንዴ እኔ ደሞ ጥሉብኝ ኮስታራ ሴት ነው የምወደው አሁን ገበገበኝ ፍቅሩ አንድ ሰዓት አቃጠለኝ ፍቅሩ አንድ ሰዓት ለለለኝ ፍቅሩ አንድ ሰዓት ፍቅሩ አንድ ሰዓት ወይኔ ተቃጠልኩልሽ ወይኔ በሚሄድልኝ ወይኔ